ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት አመሻችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንግዲህ አንድ አሳዛኝ መረጃ ደርሶናል። ታዋቂው ድምፃዊ ግርማ ተፈራ ካሳ ታውቁታላችሁ። እንደዚሁም አባቱ አቶ ተፈራ ካሳ በጣም ታዋቂ ዘፋኝ የነበሩ ናቸው። የእሱ ልጅ ኤፍራታ ግርማ የምትባለው ልጅ እንግዲህ በወሊድ ምክንያት በሚያሳዝን ሁኔታ ሕይወቷ እንዳለፈ ሰምተናል። አባቷ ግርማ ተፈራ ካሳ በፌስቡኩ ይህንን ብሎ ነበረ። ልጄ እህቴ፣ ልጄ ጓደኛዬ፣ ልጄ መካሬ፣ ልጄ አስተማሬ፣ ሁሌም እወድሻለሁ፣ በልቤም ትኖሪያለሽ፣ ዓይንሽን ለማየት እኔም አያት አድርገሽኝ ብዬ ልጅሽን ለማቀፍ ነበር ምኞቴ። እግዚአብሔር የፈቀደውን አደረገ። ነፍስሽን በአጸደ ገነት ያኑርልን። የነገሮች ሁሉ ባለቤት የሆንከው አምላክ ሆይ አሁንም ክብር ተመስገን፣ አሜን በሚል በጣም በሚያሳዝን ሁኔታ ፌስቡክ ላይ ጽፏል። እንግዲህ እንደሰማነው ከሆነ ልትወልድ በገባችበት ነው እንግዲህ ህይወቱ ያለፈው። የሁለቱ ዝነኛ ጥንዶች የመጀመሪያ ልጅ የሆነችው ወጣት ኤፍራታ ግርማ ተፈራ ዛሬ ሌሊት 9 ሰዓት በወሊድ ምክንያት ከዚህ ዓለም በሞት እንደተለየች ተነግሯል። ስለሆነም የቀብሩ ስነ ስርዓት ነገ እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት ፈረንሳይ ኢየሱስ ቤተ ክርስቲያን ስለሚፈጸም የሀዘንተኞች ወዳጆች እንድታውቁት ይሁን ይላል። ለቅሶ ለመድረስ ለምትፈልጉ እንግዲህ ነፍስ ይማርም ለማለት የምትፈልጉ ከሆነ ነገ ከ5 እስከ 6 ሰዓት ኢየሱስ ቤተ ክርስቲያን የግብአተ መሬቷ ይፈጸማል ማለት ነው። እድሜዋ እንግዲህ በሀያዎች ውስጥ ነው የምትገኘው ኤፍራታ እና በወሊድ ምክንያት ነው የሞተችው። በጣም ነው የሚያሳዝነው። ያው እንግዲህ በጣም ከባድ ነው ለእናትና ለአባቷ፣ ለሚወዷት፣ ለሚያውቋት። እንግዲህ ያው ልጅ ሲወለድ ያለውን ደስታ ታውቁታላችሁ። በዛ ተቃራኒ ደግሞ ሰው በወሊድ ምክንያት ህይወቱን ሲያጣ እጅግ እጅግ ያማል። ለቤተሰብ ብዙ ነገር አቅዶ አያት ሆናለሁ ብሎ አስቦ ይሄ በጣም ከባድ ነገር ሲፈጸም በጣም ነው የሚያሳዝነው። እንግዲህ ለአርቲስት ግርማ ተፈራ እንዲሁም ለባለቤቱ፣ ለዘመድ አዝማድ፣ ለጓደኞቿ፣ ለባለቤቷ እንዲሁም ለሚያውቋት ሁሉ ፈጣሪ መጽናናትን ይሰጣችሁ ዘንድ እመኛለሁኝ። ነፍስ ይማር እላለሁኝ። ሐኪሞቻችን እዚህ ወሊድ ላይ በደንብ ብትሰሩ አሪፍ ነው። በጣም ብዙ ሰዎች ወሊድ ምክንያት ልጃቸውን ማጥተው ራሳቸው ህይወታቸውም ጠፍቶ እያየን ነው። በተለይ በተለይ ደግሞ ከአዲስ አበባ ውጭ የሆኑ አካባቢዎች ላይ ማለት ነው። በጣም በሚያሳዝን ሁኔታ የኤፍራታ ግን ያው አዲስ አበባ ሆኖ ነው ይሄ ነገር የተፈጠረው። ለማንኛውም አይዟችሁ፣ ፈጣሪ እንግዲህ ያጽናናችሁ ነው የምለው። በጣም ከባድ ከባድ ሀዘን ነው። ሌላው እንግዲህ ዛሬ ከሚፈጸሙ መልካም ነገሮች ውስጥ አንዱ ኳስ ተጫዋቿ ታዋቂዋ በማልታ ፕሪሚየር ሊግ የምትጫወተዋ ኢትዮጵያን እያስጠራች ያለችው ሎዛ አበራ ትሞሸራለች። እንግዲህ ለመጀመሪያ ጊዜ ማለት ነው የኢትዮጵያ የወንዶች እግር ኳስ ቡድን ወይ ደግሞ ተጫዋቾች ባያስጠሩንም በዓለም አቀፍ ደረጃ ሎዛ አበራ ግን የኢትዮጵያን ስም በአውሮፓ እንዲሁም በዓለም እያስጠራች ያለች በጣም ድንቅ የሆነች አጥቂ ናት። በማልታ ፕሪሚየር ሊግ እንግዲህ የዓመቱ ኮከብ ተጫዋች ሆና ተሸልማለች። በጣም ታዋቂ ናት። በጣም ጎበዝ ስትራይከር ናት፣ አጥቂ ናት። እንግዲህ ለሎዛ መልካም የትዳር ጊዜ፣ መልካም ሰርግ ነው የምመኝልሽ። እንኳን ደስ ያለሽ። እንግዲህ በቅርብ ደግሞ ሌላ ክለቦች ላይ ተዘዋውረሽ የኢትዮጵያን ስም በደንብ በሰፊው እንደምታስጠሪ ባለሙሉ ተስፋ ነኝ። መልካም ጋብቻ ላለኝ። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ እንሁኑ።
ለአዲስ አበባ ቤተሰቦች ለብዙ ጊዜ አብራችሁን ለነበራችሁ እናመሰግናለን። ለግሜ በሌላ መረጃ እስከማገኛችሁ ድረስ ጤና ይስጥልኝ። በያላችሁበት ሰላም ሁኑ። ቻው።